ሀገራችን ባለፈው ዓመት በማዳበሪያ እጥረት ምክንያት ከፍተኛ የሆነ ችግር ውስጥ ገብታ እንደነበር ይታወሳል። ይህንን ችግር በቴሌቪዥን መስኮት የተከታተለውና ኑሮውን በደቡብ ኮሪያ ያደረገው ትውልደ ኢትዮጵያዊው በኮንስትራክሽን የስራ ዘርፍ ተሰማርቶ የሚሰራው ካሳሁን ጸጋዬ ችግሩን አግዝፈው ከማውራት ይልቅ ለምን የመፍትሄው አካል አንሆንም በሚል ተነሳሽነት የአጭር ጊዜ ስልጠና በግብርናው ዘርፍ እጅግ ተፈላጊ የሆነውን የተፈጥሮ ማዳበሪያ ዝግጅት ላይ ወስዷል። በዚህም ያገኘውን የንድፈ ሀሳብ ትምህርት ከተግባር ልምምዱ ጋር በማዋሃድ ያየውን መልካም ውጤትና ተሞክሮ በመያዝ በአገር ውስጥ ላሉ በዘርፉ ላይ ለተሰማሩ ሰዎች በማጋራት የበኩሉን ድርሻ ለመወጣት ኢትዮጵያ በመምጣት ስልጠና እየሰጠ ይገኛል። እንደ አንድ ዜጋ ችግሩን ስሰማ የማዳበሪያ እጥረት፣ ምርታማነት ማነስ፣ በተባይ መጠቃት እነዚህን ሳጣ ሌላ ሙያ ውስጥ ነበርኩኝ። ዋይ ኖት እስቲ የበኩሌን አስተዋጽኦ ጥረት ለማድረግ ልሞክር ብዬ ነው በዛ የመጣሁት። በዛም ውስጥ ደግሞ ስመጣ እኔ እንደ ቀልድ ያየሁት ሌሎችም ውጭ ሀገር ያሉ እንደ ቀልድ አጠገባቸው ያለ ነገር እዚህ ግን ቢመጣ ትርጉም ሊሰጥ የሚችል ነገር ይሰራሉ ብዬ አምናለሁ። አሁንም ጊዜው ገና ነው። አረፈደም ሌሎችም እንደዚሁ ልምዳቸውን መጥተው ተቸግሮ አርሶ ላበላን ገበሬ መፍትሄ ይዘን መምጣት አለብን። እያንዳንዱ ሰው ከገበያ ሽማያ እንዲወጣና በተፈጥሯዊ ይዘታቸው የበለጸጉ ምግቦችን በመመገብ ጤናው የተጠበቀ እንዲሆን በማሰብ በማህበራዊ ሚዲያ ላይ የከተማ ግብርናን ሁሉም ሰው ባለችው ቦታ ላይ እንዲተገብር የሚያበረታታው የጓሮ ማህበረሰብ የማህበራዊ ትስስር ገጽ ወደ ስራ ከገባ 3 ዓመታትን ተሻግሯል። በርካታ ወጣቶችንም በዚህ ዓላማ ውስጥ በማካተት ውጤታማ ተግባራትን እየከወነ ይገኛል። ይህንኑ ዓላማቸውን ሊደግፍ የሚችልና በዘርፉ ላይ ተሰማርተው ላሉ ሰዎችም ትልቅ እገዛ ያለው ስልጠናን በማዘጋጀትም እንደ ሀገር ያለውን የማዳበሪያ አቅርቦት ችግር በዘላቂነት መፍታት የሚችል ተሞክሮ በዘርፉ ላይ ተሰማርተው ላሉ ሰዎች እየሰጠ መሆኑን የማህበሩ መስራች ይናገራል። ኦርጋኒክ ፋርሚንግ በእኛ አገር ብሎም በአፍሪካ ደረጃ ብዙም በፋርመሮች ፕሮሞት አይደረግም። ብዙ ጊዜ ማስ ፕሮዳክሽን ስለሆነ የሚፈለገው። ከዚህ አንጻር በኬሚካል የተዘጋጁ ማዳበሪያዎች፣ ምርጥ ዘሮች እና ሌሎች አይነት የፔስቲሳይድ የእንስሳት የማባረሪያ ተሞክሮዎች ናቸው ኤክሰርሳይዝ ሲደረጉ የኖሩት። ይሄኛው ግን ተፈጥሮን በተፈጥሮ የሚያክመው። ስለዚህ መጀመሪያው ርዕሱ የተፈጥሮ ማዳበሪያን በፈሳሽ መልኩ ማዘጋጀት ሲሆን፣ ይሄ ደግሞ ሁለት ሳይድ አለው። አንደኛው ሳይዱ አካባቢያችን ብናጸዳና ቆሻሻን መልሰን ለዚህ ለማዳበሪያው ለተክሉ እንድናደርግ ያግዛል። የተፈጥሮ ፈሳሽ ማዳበሪያ መጠቀም ብዙ አይነት ጥቅሞች አሉ። አንድ፣ የኬሚካል ማዳበሪያን ወጪ ይቀንሳል። ሁለተኛ፣ በሽታ ከሚያመጡበት ማዳበሪያ በሽታ ከሚያመጣ እነ ካንሰርን፣ እነ ግፊትን፣ እነ ስኳርን ከመቀነሳን ግን ትልቅ አስተዋጽኦ አለው የተፈጥሮ ፈሳሽ ማዳበሪያ ማለት ነው። ህብረተሰቡ ወደዛ እየሄደ እየለመደ ቢመጣ የተሻለ ከዚህም በላይ መሰራት ይጠብቃል ማለት ነው። ለሀገሪቷም ለህብረተሰቡም ትልቅ ጥቅም አለው ማለት ነው። ለእኔ ብቻ ሳይሆን ለሁሉም ሰው በየቤታችን ሁላችንም ትንሽዬ ቦታ ትኖረናለች። ያንን ቦታ እንዴት መጠቀም እንደምንችል፣ መጠቀም ብቻ ሳይሆን ውጤታማ በሆነ መንገድ እንዴት መጠቀም እንደምንችል የዛሬ ስልጠና ማለት ነው። እንደገና አትክልት በሚተከልበት ሰዓት ላይ ብዙ ጊዜ አረም ያስቸግረናል፣ አንዳንድ ነፍሳቶች ያስቸግሩናል። እነሱ እንዴት ማከም እንደምንችል በጣም የሚገርም ትምህርትን ያገኘ ነው። የኬሚካል ማዳበሪያ ለጊዜው የተሻለ ምርትን ማግኘት ቢያስችልም በዘላቂነት ግን በሰዎች ጤና ላይ ከሚያስከትለው ችግር ባለፈ እስከ ከርሰ ምድር ውሃ በመዝለቅ ጉዳት እንደሚያስከትል የሚናገረው ትውልደ ኢትዮጵያዊው፣ ለዚህ ትልቁ መፍትሄ የተፈጥሮ ማዳበሪያን መጠቀም ሲሆን የፈሳሽ የተፈጥሮ ማዳበሪያ ደግሞ ተመራጭ እንደሆነ ሲጠቁም አዘገጃጀቱም ወጪ ቆጣቢና ቀላል መሆኑን ይገልጻል። ማዳበሪያ ለማዘጋጀት ምንም አይነት ኬሚካል ሳይገባበት ገበሬው በቀላሉ ከጓሮ የሚያገኘውን ከሳር ጀምሮ ከአረም ጀምሮ እነዚህን በበርሜል ውስጥ በመጨመር ፈሳሽ ውሃ በመጨመር ከአስር ቀን በኋላ ፈሳሽ ማዳበሪያ ማንም ሰው ከቤቱ ከጓሮ ማግኘት ይችላል። ስለዚህ ይሄን ገበሬውን ሊያግዝ በሚችል መልኩ ይሄ ቴክኖሎጂ ምንድን ነው የሚባለው? ኤስኢኤስኢ ነው የሚባለው። ሲምፕል ኢዚ ሳይንቲፊክ እና ኢፌክቲቭ ነው። ስለዚህ ናቹራል ኦርጋኒክ የሆነውን ፈሳሽ ማዳበሪያ ወደ ገበሬዎች በቀላሉ ይሄንን ልምድ ቢወስዱ ከማዳበሪያ ጥገኝነት ሊቀላቀሉ ይችላሉ። መንግስትም በከፍተኛ ምንዛሬ የሚያመጣውን ሲንቴቲክ ፈርቲላይዘር
ወጪው ሊቀንስለት ይችላል። የፈሳሽ የተፈጥሮ ማዳበሪያን በቤታችን ስናዘጋጅ ከቧንቧው ኃይልክ የዝናብ ውሃን በመጠቀም ማዘጋጀት የተሻለ መሆኑን የሚናገረው ትውልደ ኢትዮጵያዊው በዚህ መንገድ የሚዘጋጅ ማዳበሪያ የፒኤች ደረጃው ከ5.5 እስከ 6.5 እንደሚሆን ይናገራል። ሌሎችም በዘርፉ ሰፊ ዕውቀትና ልምድ ያላቸው በውጭ ሀገር የሚኖሩ መሰል ትውልደ ኢትዮጵያውያንም ተመሳሳይውን እንዲያደርጉም ጥሪውን አቀረበ።